الله سبحانه وتعالى السم مسبو السم مسبا لولا الرأى برهان ربه يجيتاون برهان بايع نورو يجيتاون عليه السلام نبي الله يوسف يا الله حجة يا الله حيال النت يا الله مان النت باي ملكة نورو ولذيه انجل انجليف أصبون بر إنه ربي أحسن مثواي إنه لا يفلح الظالمون بلو نبي الله يوسف عليه السلام أدره من هذه الأمة كذج أمة سليمان بن يسار يمني بالو تالاك عالم اللو من التابعين ناتشو بنقرات جلي الحديث يجر بعضه إلى بعض وريمتهم أندوس النساء ولي للاون تنلا لنا كصحابوش الفقهاء السبعة سبات يفقه أوقت تلك على أوقت يالاتشو بمبال يمني تاوقو صحابوش جلو سباتوش كهلوم يمني بلتو مالتنجي للوشم صحابوش جلو ينبياتنا عليه الصلاة والسلام بالدربوش أسر عناكس وش سوردو سيمتو اللاتشو النزان ملك تاتشونم تراريتو معنى تشون أوكو ولي تكبارم ولي مري تاوردو تكبروا تشون ولي ليلو تواصلو تشون أناك تواج يمي الرمان مرس صحابو تشون نزيقن عمر بن الخطاب علي بن أبي طالب عائشة رضي الله عنهم جميعا عبد الله بن عمر عبد الله بن عباس عبد الله بن مسعود زيد بن ثابت يمي بالوت الفقهاء السبعة سباتو يفيكيه أواقيوج ويم يفيكه أوقات تلك على أوقات يالله تشوبة مبالي يمي تاوكو عنه عنده كتابعو تشمالو مدينة لي الفقهاء السبعة من التابعين يبالو كان نزاو استاندو سليمان ابن يسار يبالو ان سعيد ابن المسيب يبالو ان عروة ابن الزبير ان سالم ابن عبد الله ان ابو سلمة ابن عبد الرحمن النزيه خارج ابن زيد يبالو فقهاء السبعة بمبالي متاوقنا تشونا كان نزاو استاندو سليمان ابن يسار حج يهدو يبالو كمدينة نستوري حج يهدو عند بوتالي سيدرسو قواد دنيا تشوغا يهون نگر اسفل لغا تشونا إك أغسطون ديمتا ويهم مغيب غسطون لا تشون ديمتا لاكوت قواد دنيا تشون زابو تالي كوش بلو قواد دنيا تشون يتبقو يالا عندت أعرابي يجي تشو بنگر اتشلا كان من أوجه من أحسن الناس وجها سليمان ابن يسار بتقام يميامرو بتقام ووبتي على تشو ملك على تشو سونا برونا ياتشي سيت ستا تشو أعرابي يوامت أج ستمت أزا أدنتم بلا يهون نگر ستلا تشو هيئلي ستلا تشو مغيب مسواتشو يالا تشون مغيب أزجاجتو ودي سواسي وصلو اني هنا يلم يفلقوت عليك اني يفلقوت وند لبالبيتو يميسات او النقر اندي تسات اينو يفلقوت انجي مقبا يلم يفلقوت عليك اجو اقر قرو سيالك سو ستاي منم لزي قد دايلاي اندما يقبلوات حاجة اندلل لاتشو فلاغوتو بفصم اندما يساكالات فلاغوتو ستاوك تملسا نيك ابو اللبسا ودي نبرتش بتوتا تملسا چنا ودنيا تشو سيمتو ايالك اسنو سليمان ابن سار سليمان ابن سعد ما يبكيك من دون يا سلكسه لماذا تبكي سلواتشو اي لجوچنا افقوينو قالو لجوچنا افقوينو يهما بفصم ليهون ايچيلم تناترو كلجوچاچين جاي متارو 3 كن 2 كن يهونن غنا لجوچ يهما نافقو بفصم ايدلم اللهن حج لتادرك اللهن لتلمن ييهركم لجوچنا افقوين يميلو كانتا يميتطبق نغير ايدلمنا بفصم يهل يهون ايچيلم قالو غادنياچو يا سلكسهن نغير لتنغري يغبال اللهواچو مرحبا لو يانن غداي نغرواچو أنتس يهي شكرا قاتمه يهي نقر هنو تكستو به بصبر بتقست بعفة بجوانت أشنفك عملتك كزيه هنجل إنيس إني بهو النورو إمار صبرو تقستو يلالي عفو يلالي إني بهو النورو إني نبركو مالك أسيمي قبان يبولو قواد دنيا تشومي يالك أسو إيه تلاك أسو بزاولا ينتنالو يبالال سليمان بن يسار سلزي عفة لي بزو سوو تشالو بزو نقر متك أسي تشالال يهي قواد دنيا تشين ብቻ ዒፋው ይሄን ያክል ቦታ የተሰጠው ነው ብዙ ሐዲሶችም አሉ ብዙ አናቅጾች አሉ በዚህ ጉዳይ ላይ መዘርዘር መተንተን ይቻላል ከዛው ውስጥ አንዱ ነብያችን አለይሂ ሰላቱ ወሰለም ጠበራኒ በዘገቡት ሐዲስ ቢሩ አባአኩም ተቢሩኩም አብናኡኩም ወላጆቻችሁን ተንከባከቡ ኸይሩ አሉላችሁ ለወላጆቻችሁ ጥሩ ልጆች ሁኑ የናንተ ልጆች ደግሞ ጥሩ ይሆኑላችኋል بسفروا قلنا يسفر لبلال كما تدين تدانو الجزاء من جنس العمل من دا يمكفلو اند سراونو قلنا انت لولاجوچي طرو سو كونك لانتم دمو لجوچي طرو سو يهونو لحال كزي ماسكت وعفو تعفو نساؤكم ان انتم طنقوچ طبقوچ چاوچ هونو ميستوچاچوهم حرام ايملكتوم حرامن ايدافروم كزموت كميبالو وانجل يتطبقوا لاچوال ان انت تطبق كهوناچو يلالو نبياتنا عليه الصلاه والسلام طبراني بزغبوت حديث عفا كبار نوونا عفا لنلابس يغبال الله يوفقنا
بسم الله الرحمن الرحيم. الحمد لله رب العالمين والصلاة والسلام على رسول الله. يا أنجدي شيخ ما شاء الله بدن بارغو قل صوتا عفا تبقنت بإسلام بقرآن بحديث من دي مثل عفا سو محبر سبو سنة ببارو لستاكل عفا يسفل لقوال تبقنت كاليلا راسون كمت فنقروج ما يتبقو هنا هوليم لحرام تقالا جونا لحرام لا يركال لزينو الله سبحانه وتعالى ودم محرمات ودونت نقرت اندان نقبا عيناتنا اندن تبقى الزنا. وقل للمؤمنين يغض من أبصارهم ويحفظ فروجهم ذلك أزكى لهم إن الله خبير بما يصنعون. لم منان وندت نقراتو بتأم يعجبه هي قرآن آية بزي قرآن آية يا أيها الذين آمنوا إن أنت أمنا تسيد سيتوتشن وندوتشن تقلل بلان نقرات الزيقاقن لو أندو لبتشا لسيتو لبتشا تقصو عيناتشون صبرو عيناتشون حرام كماية تقوت أبو عيناتشون تبقوا إيال الله سبحانه وتعالى واندو لبتشا لمن كتب على ويحفظوا فروجهم باللوثو تشاتشون يتبق الله تشوهان باللت أدقال اليورك مشلو من أدقال يسيوركنا عين أدقال يسيوركنا مكنياتهم عينو يفلق الله حرام يدرقاتشون نقروتش كمايت قال تقطب عند سو قطب النت كليلو حرام لي مودكو ادغا لي وركار مالك سيتوچ لبيچا سيتكس دمو وقل للمؤمنات يغضضن من ابصارهن ويحفظن فروجهن اندزيوم للمؤمنان سيتوچن بلاچو عيناچون صبر يادركو بلتوچاچونم يطبقو يال الله سبحانه وتعالى هولتونم ليبيچا ناغوال طبقو النت تلك درجه الله الله سبحانه وتعالى راساچون طبقو يسون تلك من دالة مغنيت يميز زغاجو تنسوي تلك درجة ولو الله تعالى لذينو أبزانيو تشاتشن مناكو حديث أبو هريرة باستلال افتلاي سبعة يظلهم الله في ظله يوم لا ظل إلا ظله سبعة سويت يمان نمت لابا ليلبت نقص آي عند سنزر كربا سويت بلابا اتشو بميت لك اللقو بسات نفسي نفسي بلو تنكاتوس بميوركو بسات كسبعة عندو لما تكس ساعت إلا منا عندو مانو ورجول دعتو امرأة ذات منصب وجمال سويا نوال نقدي هسيب بالحديث لو اندو بتشار الله سيتم وند كترات وندن سيت كترات شو قنجي ونج قصوات ورونة ملكا ملكا ميوني سيت ارتو لك استاذ اندال القدم نبي الله يوسف عليه السلام ياتي سيت هاي تلك تزقاج شلا لون دالت شو هزي شقام كترات شو اش انتم بلو بندرون كفت كادرقات شلا قال اني اخاف الله اني الله نفر عالو بلو كتتبك يوم القيامه يثني الله تلك درجه لا الله عبد الله بن عمر استلالف حديث ما الله بخاري مسلم يزغبوت سلاي سوس سو شلقو است يغبو قواطني دينغاي تزغباچو سوس كنسو مكاكل عند تاريخ الله من حال طبقنت من حال راسه لما تطبق يطارش سيتن تاريخ نبي عليه الصلاه والسلام تكسو لنا شلقو است غبطو انقط است وركو كله متماصنو دو الله يا تاريخو عند مندنو عندو ياغوت ليش نبرچو يعني قوت الليج بتقام يوداتها يعني وديتها ونقم بمن لمقلص مكرة بحرام الله سبحانه وتعالى بميت على ونقر لمقلص مكرة يزيق زي نبي عليه الصلاة والسلام سينا قروا منالو اقروس درك تكستنا يتشيت رداتها الصوصي ماتا وده زي ما بيتقال زي ما دوغا متاش باك تتقر اللو ردين ستلو يزاني يتأيكوشن تياكي بنينا بانش مكاكل اللو نقر كفتك على دركش اللي لمن لا حرام لزينا معلفنا زاري منهم جنز عندما توحي شي دينار لستات تسماما يا ما توحي شي نور تستطوات السوزينة لسراما كلهم نقر تستاقلو زاري سبحان الله سوكو لبسو مكان عالشالما كلهم نقر تستاقلو كلهم نقر تبجاش طبال لبسات اتق الله لك اللهم فرا اللهم فرا ولا تفد الخاتمة إلا بحقه قالبتون بحق الله بميفلقو ملكو كالو المسكت اندى الصبر كبرا نسنين اندافنا كابلا الله انفرادت سبحان الله من يقال لتطبق النتوان يا سيدكو السندة موين سيبال يا الله سبحانه وتعالى تحلق النت الله انفراد سيبال كذانا قروتا نسا يو حديثو لان دمي قلصو يان قنزب ستوات بنسا شيني طاطات سلذي اهينا قرع فانت تطبق النت المسلم ماهبر السبلاي اللي كسا في قبال عينات شن متبك سنة مقبارات شن ماشاشان يمنو لاتو سووشن دمو عفا لاتو تبقو نتا لاتو سووشن منو الكونة إن شاء الله راساتنا نتبقان الله سبحانه وتعالى كتألاو نقروش أن نتنا كتألاو هذا والله أعلم.
اللهم قدي ود تملكاتو تشاچن كافتا قويتا بوالا بزيو مجمر عرستاچن إفا طبق النت ويم چوانت بميل تملسن نقلان يالن بالا چوبت ساترقون طبقون السلام عليكم نحن قوم أعزنا الله وجنا يراكنا الله بسم الله الرحمن الرحيم هود تملكاتو تشاچن تملسن تغنين تنال يا ودار استاچن كمغباتاچن بفيت زاري هين تالاق بروغرام ينيا گودي بميل بزموت زموتن بميملكت يمن سراو بروغرام يسران يالنبت بوتا اوما هوتيل نو اوما هوتيل انگدي ادراشا ود توتال اكبابي نو لتلايو لسرگوچ لسبسبا انديوم لاكسيون سبسباوچنا انديوم لبيتسب لالو اطر يالو بروغراموچن بتلايي ملكو طرو مغبوچن ጥሩ መስተንግዶችን የሚያደርግ ቤት ነውና ሁላችሁም በዚህ አጋጣሚ የተለያየ ሀጃ ያላችሁ ፕሮግራም ያላችሁ ቤቱን ዛሬ ተገናኘንበት ቦታ ለማስተዋወስ ያክል ነው ኢንሻአላህ ወደ ፕሮግራማችን እንገባለን ፕሮግራማችን ሁለቱ ወንድሞችና ኡስታዞቻችን ቀጥለውልናል አሁን ደግሞ አቡ ያህያ ነው አቡ ያህያ ኢንሻአላህ አርስቱን ለማስተዋወስ ያክል ኢፋ ወይም ጥብቁነት ጨዋነት በሚል ከቁርአን ከሐዲስ ከሰለፎች እንዲሁም ካነበብካቸው ካያቸው ነገሮች ባለችው ደቂቃ ኢንሻአላህ تفضل بسم الله الرحمن الرحيم الحمد لله رب العالمين صلاه والسلام على نبينا محمد وعلى اله وصحبه اجمعين السلام عليكم ورحمه الله وبركاته ግዲ የዛሬው ፕሮግራም የዛሬው ዝግጅታችን እጅግ አሳሳቢ ነው ጥብቅነት ማለት እስላም ትልቅ ቦታ የሰጠው ጉዳይ ነው በተለይ እስላምን ስናስብ ሁለት ጽንፎች መሃል ነው የሚሄደው ሁሌ መሐከለኝነት ነውና ከላይ በአንድ በኩል ሴሊባሲ ምንለው አለ በእንግሊዘኛ አነጋገር ይሄ ባህታዊነት ማለት ነው ስሜትን ለስሜታችን ምንም መፍትሄ አለ መስጠት ስጋዊ ፍላጎታችን አለ ማስተናገድ ስጋዊ ፍላጎታችን መበደል ነው ሌላው ደግሞ በሌላው ጽንፍ ያለው ልቅነት ምንለው አለ ልቅ መሆን እንደፈለጉ በመግብ በመጠጥ ባለባበስ በንግድ ልቅ መሆን ምንም ስራት አልበኝነት ማለት ነው እስላም ግን ከሁለቱም የጸዳ ነው መካከለኛ መንገድ ነው ስለዚህ ይሄ መካከለኛ መንገድ ምንድነው እስላም ለወሲባዊ ፍላጎት የሰው ልጆች ወሲባዊ ፍላጎታቸው እንዲያሟሉ ሁለት መንገዶችን ያስቀመጠው አላሁ አዘ ወጀል የመጀመሪያው ወአንኩል አያማ ሚንኩም አላህ ከናንተ ውስጥ ትዳር የሌላቸውን አጋቡ አለ ስለዚህ ወሲባይ ፍላጎቱን ለመመለስ የሰው ልጅ የመጀመሪያው ጋብቻን አላህ ያስቀመጠው ልቅነት አይሰራም የለም ደሞ ብሎ ባህታዊነት ወይንም ደሞ ወደ ገዳም መግባትም አይሰራም በእስላም ሁለቱም ተቀባይነት የላቸው ያለው ተቀባይነት አንድም ጋብቻ ነው አቅሙ ያለው ሰው ማለት ነው ለዚህም ነው ረሱል አለይሂ ሰላቱ ወሰለም ሸባቦችን ጠርቶ ነው አግቡ ከናንተ ውስጥ አጣውን የቻለ ብሎ ያዘዙበት ሁለተኛው በዛው ሱረቱ ኑር ቀጥሎ ባለው አንቀጽ አላህ ምን አለ ወልያስተፊፍ الذين لا يجدون نکاحا እነዛ ለማግባት ጣጣውን ያልቻሉ ሰዎች ጥብቆች ሆኖ ይቆዩ ሁለት አማራጮች ናቸው የመጀመሪያው ጋብቻ ነው አሊያም ጥብቅነት ነው ኢፋ ምንለው ማለት ነው ስለዚህ እስላም እነዚህ ነገሮችን ያስቀመጣቸው የህይወታችን ገደብ ወደዚህኛው ከወጣን ያላን ድንበር ተሰናል ድንበር ተላላፊዎች ነን ወደዚህኛውም ከመጣን ደግሞ ድንበር ተላልፈናል በእነዚህ ነገሮች ውስጥ ነው ስለዚህ የጥብቁነት አሳሳቢነት የጥብቁነት አንገብጋቢነት ወቅታዊነት ይሄን ያህል ወሳኝ ነው ወይ ማግባት ወይ ጥብቁነት ስለዚህ ኢፋ ስንል አሰብሩ አላ ህፍዙል ፈርጅ ሚነዚና ሰብርም ነው ቀድም የተጠቀሱ ነገሮች አሉ መሰበር አለበት ሰውዬ ካላጋ ቢልዲቱን ከሐራም ነገር መጠበቅ አለበት ከዝሙት ርክሰት መጠበቅ አለበት ይሄ ነው ኢፋ ማለት ይሄ ነው ጥብቅነት ማለት ይሄ ነው ጨዋነት ማለት ስለዚህ ለዚህ ሁሉ መሰበር አለበት አይደለም እኔ በዚህ ጋር ሄዳለሁ አይደለም እኔ ይሄን አረጋለሁ የሚል ከሆነ ምን ይሆናል ማለት ነው ከእስላማዊ የህይወት ቀመር ውጭ ይወጣል ከእስላማዊ የህይወት ቀመር ውጭ ስለዚህ እስልምና ወቅና የሰጣቸው ዝዋጅና ኢፋን ጋብቻ አሊያም ጥብቅነት ስለዚህ ጥብቅነት ሁልጊዜ ሶብር ይፈልጋል ጋብቻ ሁለንተናዊ ሐላፊነት ነው
تبكنت جن صبر مفلجنا قدم يتكسون غروش مالو يا نبي الله يوسف عليه السلام يساتهم تاريخ تنستان يا بني إسرائيل سيتيوي نبرتشو دمو كفلو مبارسو نبرة يسوم تاريخ تنستان نزيم دمو يساهوتشم هلوم تاريخ وش تنستان جن يزينيو تولد يفان አስፈላጊነት በደንብ አልተገነዘበም ከዚህም የተነሳ ነው እንግዲህ ኢፋ ሲጣፋ ምን ይመጣል ዝሙት ይስፋፋል ሰዎች ጥብቅ የመሆናቸውን አስፈላጊነት ካላወቁ ጥብቅነትን አይፈልጉትም ጥብቅነት እንደ ተራ ነገር ያሉ ዛሬ ዛሬ ልጆቻችን ዛሬ ዛሬ ሴቶቻችን ድንግልና ጥብቅነትን እንደ ተራ ነገር ነው የሚያዩት በትምርቱ ደረጃ ብንሄድ እቺ ድንግልነሽ በጣም ይገርም ነው ተመባባል ደርሳል ይባላል አንዳንዴ አዎ በጣም አዝናለሁ በዚህ ድብ የሻንቺ ድንግልነሽ መባባል ደረጃ ይደርሳል ከኢትዮጵያ ነጭዋነት ደግሞ ይሄ እንደው እንኳን ቁርአኑ ሐዲስ ይቀርና ከኢትዮጵያ ነጭዋነት ራሱ የሚያሳፍር መሰለኝ በጣም በጣም ምን አለ መሰለ አሁን ኡስታዝ እዚህ ጋር ቀድሞ በኢትዮጵያ ታሪክ በተለይ በእኛ ሀገር ማለት ነው በሰርግ ጊዜ ትልቁ የሚፈልገው መስፈርት ድንግልና ነበር ምን ያህል በፊት HIV አጀንዳው ማይነሳ ነበር ለምን መሰለህ ትውልዱ ድንግል ነበር የዛን ጊዜ ንጹህ ነበር አሁን ጥብቁነቱ ትውልዱ ከመጣራጠሩ የተነሳ ለኒካ እንኳን አንድ ሰው ሲጠራ የHIV ተመርምሮ ውጤት ወደ ሽማግሌዎች ማምጣት ያለበት እሱን ማምጣት የዛሬ 32 አመት ግን ኢትዮጵያ ላይ ሲመጣ አባቶቻችን ተላላቆ ወንድሞቻችን ዛሬ ምን ያያቸው HIV ውጤት እንኳን አምጣ ይባልም ነበር ይሄ የጥብቁነት መጥፋት አንዱ ምልክት ሆኖ ነው ማለት ምልክት ነው مرحبا ስለዚህ ይሄኛው ይሄ አሁን ምን አየው ትውልድ ድንግልነትን እየተጸየፈ ነው ያለው ሐቂቃ ድንግልነት ድንግልነሽ አሁን ቀድም ያነሳው ነገር አለ እኔ ድንግልናሽን አልፈልግም ልክ እሷን የወደደ ነገር ይመስልና ግን ካገባት በኋላ ምን ላል መሰለ የሚገርም ነው እኔ እኮ ያቺን ነገር አላገኘውም ይላል ካገባ በኋላ ደግሞ ይወቅሳታል ሳያገባት ፊት ግን እኔ እኮ ከድንግልናሽ ምንም ሀጃ የለኝም ይላል ሁሌ ቤተሰብ ተመሆነ ይከተላል ይሄ ነው በቃ ሁሌ ይሄ የግር ስርዓት ነው ይሄ ሁሌ አይረሳ እኔ እኮ ያቺን ነገር አላገኘው እንደገና ደግሞ አሁን ምንድነው ሰዎች ጋር እየተስፋፋ ያለው ከጋብቻ በፊት 2 3 4 5 ጓደኛ ማያዝ ምንም ማለት አይደለም ይላል ከዛ በኋላ ያገባል በሁለተኛ በሶስተኛ ወር በቃ ደበረችኝ ይላል አትሆነኝም ለምን ድንግልና የለማ ምናልባት አብዛኞቻችን ስለ ድንግል መሬት እናቀ ይሆናል ምን ያህል ምርታማ እንደሆነ ግን ስለ ድንግል ሴት ዛሬ ዛሬ ስናሳ ሁላችንም ዝቅ አርገን ነው የምናየው ከምንም አንቆጥሮም ስለዚህ ይሄ ያለው አስተሳሰብ አንገብጋብነቱ ጥብቅነት ከሌለ ወላ የዝና ዛር ነው የሚወረድ ትውልዱ ይናጋል ማህበረሰቡ ይናጋል ያአላህ ፍርሃት ይዛባል ምክንያቱም አላህ እኛን በመድር ላይ የሚተካከው በመድር ነው በወሲብ ነው የማንነት ውርቀት ይመጣል ለምን ልጅ ከወላጅ ካልተወለደ ልጅ በወላጅ እንክብካቤ ስር ካላደገ ምን ይፈጠራል ነገ ያ ልጅ ለማህበረሰቡ ጠንቅ ነው የሚሆነው ስለዚህ የኢፋ ነገር የማህበረሰብ ጉዳይ ነው የህልውና ጉዳይ ነው ላለመናጋት ያላህ ፍርሃት እንዳይዛባ ለዚህ ነው አላህ በቁርአኑ ያዘዘው ወይ ዝዋጅ ነው ወይ ኢፋ ከዚህ ውጪ ሌላ ማራጭ የለም ልክ ሆናለው ካልክ ሁሉ ነገር ተከትሎ ይመጣል ዛሬ ዛሬ መብቴ ነው አትም ይጸዳ መካከለኛ መንገድ ነው አላህ ይዘረጋል ወይ ዝዋጅ ነው ወይ ኢፋ ነው ማለት ነው እስላም ያስቀመጠው መንገድ ይሄን ይመስላል እድሉ ለሌሎች ብሰጥ ይሻላል ኢንሻአላህ ትንሽ ያልተዘረዘሩ ነገሮች አሁንም ወቅታዊ ችግሮችን የሚዳስስና ማህበረሰቡን የሚያነጋግር የሚያነቃቃ ጉዳዩ ትኩረት ሰጥቶ እንዲንቀሳቀስ የሚያደርግ ነው ኢንሻአላህ ትንሽ ድምጽ ከፍ አድርግልን ኢንሻአላህ እንግዲህ ያው ቅስ ይያለ ስለሚሄድ ታቶቹ ተሰባስቦ ስለሚያወጡ ይሄን ፕሮግራም ተስፋፋርብልም ኢንሻአላህ في الحقيقه እንደዚህ አይነት የጋራ ጭንቅላቶች ተሰብስበው ስለ አንድ ርዕስ ስለ አንድ ጉዳይ ማውራቱ በረካ አለው እና ብዙዎቹ ወንድሞች ከኔ ቀደም ብለው በዚህ ጉዳይ ላይ ሲናገሩ የነበሩ እኔ ራሴ ሳዳመጣቸው ደስ ይያለ ነበር ሳዳመጣቸው የነበረውና መጀመሪያ በወንድሜ ኡስታዝ ያዕቆብ ላይ ተጀምሮ ቀጥሎ ኡስታዝ ካሚል አቡ ይህያ ሲናገርም
ጥሩ ጥሩ ነገር ነው ያዳመጥነውና ወደ ዒፋ ስንመጣ ዒፋ እንደተባለው ጫዋነት ጭምትነትና ኩራትም ጭምር እገሌ ኩሩ ነው እገሌ ጫዋ ነው እገሌ ጭምት ነው ጭምትናት ከተባለ የማንነቷ መገለጫና የቤተሰቧ መገለጫ ጭምር ነው ቤተሰቧ ደግሞ ከጀርባው ማህበረሰብ አለው እንዲህ ያለ እስከ ሀገር ድረስ ይሄዳል الله سبحانه وتعالى ያለው ነገር تناغرو مجمرو بارك الله في الحقيقة الله سبحانه وتعالى من دون الملو ولا تكرهوا فتياتكم على البغاء إن أردنا تحسنا تخيل الله سبحانه وتعالى ياند مهاورسب مقالج أو واندمو چندالوت چواننتنا چمتنت دنقلنتنا تبكنتنا سلزينو سيتو چكو النساء سقائق الرجال يوندوج كماش اكلنات بلو سياسكمتو اهون دغمو تچباچون سنياو الناس اندانسسو سناستاولو الناس سناتكربت مولو اسوانات اسكمالاتي درسوبت نيتام يستاوالا سلاهون انذي بوستاچو سراتيوچنا بوقتو بنبرو سرات لاي باغلغلوت براساچو سر اندفلغو يميازواچون سيتوچ انكو اسايقر በዝሙት እንዲንቀሳቀሱ አታዟቸው እነሱ ጫዋነትና ጭምትነትን ኩራትን እየፈለጉ ስብናቸው እንዳይቆሽሽ ማነታቸው እንዳይጎድፍ ብሎም ከነሱ ጋራ ግንኙነት ያለው ማህበረሰቡ ሆነ ግለሰብ እንደዚህ አይነት ውርደትና ሽንፈትን ወደ ሌላው አካል ተዛማች ሆነ በሽታ እንዳያመጣ እንደዚህ ነገር እንዳታረጉ በሚል አላህ ሱብሃነሁ ወተዓላ ትዕዛዝ ይሰጣል ስለዚህ ይሄ ጫዋነት የሚባለው ሙሉ ማህበረሰቡ መሳተፍ አለበት በዙሪያ ላይ ህብረተሰቡ እርስ በርሱ እየተናበበና እየተሳሰበ ይሄንን እሴት ማዳበርና ማጣጣር ካልቻለ ሀገሪቷ ክፍተኛ የሆነ ውድቀት ይደርስባታል ስለዚህ የዒፋ ምንለው ቅድም ኡስታዝ ያዕቆብ እንደገለጸው العفة النذي بتلي قوانقوا سوچ عندنا لسان العرب سيقولوا من دنيا لوت الصبر والنزاهة الى تغست نو شوانت نو نصونت نو الى سوچ ماننتاچو يميگلطو كندزي هينت بحري يراقنا يصدو سيون نو ለሸንጎ የሚታሰቡትና የሚታጩት ሀገር መሪና የወገን አለይታ መሆን የሚችሉትም ከእንዲህ አይነት ባህሪ የጸዱ መሆናቸው በህብረተሰቡ ዘንድ ሲመሰከርላቸው ነው። ስለዚህ ሶብር የሚለው ደግሞ የሰው ልጅ በባህሪው ከጭቃና ከዋስለ ተፈራ በቀላሉ የመፍረስ በቀላሉ የመደፍረስ በቀላሉ የመልፈስፈስ አይነት ባህሪ ስለሚኖረው እንደዚህ አይነት ነገር ሲኖሩ ሶብሮ ያችን ጥቂት ሰዓታን ማሳለፍ ከቻለ የትልቅነቱ መገለጫ ይሆንለታል። ሶብሮ በማጣቱ ሶብር እንደሚባለው መራራናት ውጤቱ ግን ጣፋጭ ነው የሚባለው ለዛ ነው። ዒባዳ ራሱ እኮ ሶብር ነው የሚሉት። ዒባዳ ራሱ ሶብር ነው የሚባለውና እንደተባለው በእስላም ውስጥ ላ ሩህባንየተ ፊል እስላም ነው የሚባለው። ملك سنة إلا قل سرعتنا دم بنتكتلو الله سبحانه وتعالى يفتر لتنا يسكن متأبت الغريزة زنيتنا زنباني ونا في اللاغوتن باقبابونا بسرعتو ما تقبلنا ما ركاتي چلا سلزي عفة لا يالو سوج حقيقة بإسلام مهابر سبنا بمسلم مهابر سب سايهون يعني يهونا متئت عم ببين برنا እዚህ ሀገር ላይ ብዙ ሴቶች በድንግልነታቸው ተሸልመዋል። ከበሩ የመጽሔቱ ከበር እነሱን ስነ ይዘው ይወጣው እኔ ራሴ ባግራሞት እስከምደምም ድረስ ማለት ነው። ሃይማኖታ ሙስሊም ላይሆን ይችላል ግን ድንግልናዋን ይዛ የቆየችበት ሁኔታ አለ ኢንሻአላህ ለዴ ቆፍታ። ስለዚህ አንድ ነገር ለበርና ላክተመው በቀደም ወንድሞች ባሉት
عند وندمي بتاكسي يهدى هلت سيد لجوش يتنقاقر برعلا سيارة ينبروت بدين قلزوري عليه نبر انها من الاشات يكو كورنس انها يكو سكاون درس على الاشات ليلوها بتقام كت بلا ساك اجارو من نستلات والله الاشات براسو هاي مانو تنقدي عياتش بيسامو امي قوتوشي مسلين يالن الاشات دنقل النتش عياتش بيسامو الناتش كوار اللم عياتش راسو عيات انقلي چنبتنات كرم بلو ينبرون سراتم ባህሉን ምስቴቱን ታቋዋለች እሷ ሳትቀርት ልትቆጣሽ ትችላለች የሚል ነው ስለዚህ ይሄ ጨዋነት ያን ሰው ሳይሆን የማህበረሰብና የሀገር መገለጫ ስለሆነ በዙሪያ ላይ ሁላችንም ልንሰራ ይገባል ሹክራን ውድ ተመልካቾቻችን ኢፋን በሚመለከት በአራት ወንድሞቻችን ይቻልነውን ያክል ያዳመጥን የተማርን ተገነዘብን ይመስለኛል የመጨረሻ ኢፋን በሚመለከት በቀጣይ ክፍሉ መጨረሻ ላይ እስክንገናኝ ድረስ ባላችሁበት ሳትርቁን ጠብቁን ሰላም አለይኩም نحن قوم اعزنا الله وجنا يا لكن الله لكن الله نحن قوم اعزنا الله وجنا يا لكن الله بسم الله الرحمن الرحيم تملسن تغنيتنال ود تملكاچوچاچن ان شاء الله زاري پروگراماچن بزينا زوريا بيونم يمجمراو گن افا ويم چوانت بميل ياقربن يالنو يمچرشاو كفل يهونال ان مچرشاو كفل ان شاء الله يالاستاوسن استاذ محمد نو استاذ محمد كالچرسا دمو ليلچو وندموچاچن لالچو دقيقه پروگرامون ان شاء الله مزگيا نارگالن يقرون استاذ محمد بتچالو متن ياو لماستكاكل ياكل وندموچي يالالوتن ቢሆን ደሞ ጥሩን ያልተደጋገመ ሐሳብ እንዲሆን ተመልካቾችም እንዲጠቀሙ እሷን ይዘልን እንድንነግረነው ተፈደል ኢንሻአላህ بسم الله الحمد لله الذي ارسل رسوله بالهدى ودين الحق ليظهره على الدين كله ولو كره الكافرون واصلي وسلم على اشرف الانبياء والمرسلين نبينا محمد وعلى اله واصحابه ومن تبعه باحسان الى يوم الدين اما بعد ان شاء الله اني لما اسوس مكرو حقيقه تلك سيت الله مدر لي مرطات بنصحنا በጥብቅነቱ ያልተነሳች ትልቅ ሴት አለች ማናት ማርያም ናት ማርያምን hatta ጅብሪል ቦታት ምስል ተመስሎ እሷ ጋር ሲመጣላት ምንድነው ያለችው قالتين يعوذ بالرحمن منك ان كنت تقيا ونت الله متفراك هنا بالرحمن بان تتبقالو አለች እቺ ሴት ምን ነገር ነው ምን ገነዘመው ከማርያም ብንል ምናልባት ልቅነቱ ማህበረሰቡ ዘንድ ልቅነቱን ቢስፋፋ በልግላም እየተስፋፋ ቢሄድም የዛኑ ያህል እንኳን ሊመሰገኑ የሚገቡ ሴቶች ታሪካችን እስልምና ውስጥ ብዙ ታላላቅ ሴቶችን አሰልፈናል አሁንም በየቤቱ አላህን ፈርተው ራሳቸውን ከማዕሲያ ከወንጀል ጠብቀው ላያቸውንም ውስጣቸውንም ጠብቀው ያሉ እህቶች አሉ ግረ መንገዴ እነዚህ እህቶች ሊረሱ አይገባም hatta አላህ በሚገርም ሁኔታ እንደዚህ አይነት እህቶችን ማጣጣል በልግና መስደብ ናልባት ቃላቱን እኔ መናገር ራሱ ይከብደኛል በብልግና እነዚህ ሴቶችን ማንሳት አላህ መያ والذين يرمون المحصنات ثم لم يعتوا بأربعة شهداء فجلدوهم 80 جلدة ولا تقبلوا لهم شهادة عبدا وأولئك هم الفاسقون እነዛ ንጹህ የሆኑ ሴቶችን ያለ አግባብ ስማቸው የሚያነውሩ ሰዎች እቺ ዝሙተኛ እቺ ተኛ አዳሪ መጥፎ ቃላት የሚጠቀሙ ሰዎች ካሉ አራት ምስክር ካላመጡ ማለት እነዚህ አራት ምስክሮችም ልክ እንደ መርፌና ክረስ ይሆኑ አይተናል ብለው ይመሰክሩ ካልሆኑ በስተቀር ለእስልምና ህግ 80 ይገረፋሉ መገረፋቸውን ብቻ አይደለ ወላ ተቀበሉ ለሁም ሸሃደተን አብዳ ለምስክርነት መቼ ማንቀበላቸው ምን ያህል እስልምና የንጹህ ሴቶችን መብት እየተበቀ እንደሚሄድ ነው በተያያዥነት ስለ ልቅነት ስናወራ በተያያዥ ልቅ ሙስሊሞች ልቅ አይደለም የልቅነት ባህሪ አላህ በቁርአን ላይ ሲያስቀምጠው ልቅ ሆኖ የሚኖሩ ሰዎች ከሃዲያን እንደሆኑ አላህ والذين كفروا يتمتعون ويأكلون كما تأكل الأنعام والنار مثوى لهم እነዛ ከሃዲያን ነው ምድር ላይ እንደፈለጉ የሚጠቃቀሙት እነሱ ናቸው hatta ሲበሉ እንስሳ እንደሚበላው ነው የሚበሉት ምክንያቱም ኔክስት ላይፍ ይባል የለም በእነሱ አስተሳሰብ የነሱ ጀነታቸውም ጀሃነባቸውም ዱንያ ነውና ስለዚህ ልቅ የሚሆኑት ማናቸው ከሃዲያን ናቸው ነገር ግን ዱንያ ላይ የፈለገ ልቅ ቢሆኑ والنار مثوى لهم የነሱ መኖሪያ ምንድነው መጨረሻቸው ጀሃነም ነው
ስለዚህ ልቅነት የኛ መገለጫ አይደለም ጥብቅነት ነው የኛ መገለጫ አሁንም አላህ ስለ ካህዲያን ሲነግረን ወበማ ይወዱ الذين كفروا لو كانوا مسلمين ذرهم ياكل ويتمتع ويلهيهم العمل فسوف يعلمون እነዛ ካህዲያን አንድ ቀን የሚመኙበት ቀን ይኖራል ሙስሊሞች ቢሆንም ብለው ማለት አሁን ግን ተዋቸው ዘሩሁም ياكل ويتمتع يبلوا يتطوا እንደፈለጉ ይጣቀቀሙ እንደፈለገ ይዝለል ዛሬ ኸዲጃን ነገ አሚናን ከዛ አስቴር እንደ የፈለገውን ያጨመላልክ ነገር ግን ሄዶ ምንድነው ምኞትም ያዘንገው በቃ ላይፌን ቀጭቼ እንደፈለኩ ተጨማልቄ የፈለኩትን አድርጌ በል ነገር ግን فسوف يعلمون የዚህ ውጤቱ መጨረሻ يوم القيامة ያዩታል حتى حقيقة أخيرة هيدم مجال من البات مجال شالين متبت على نيال لون نجر سلزي تبك أن تيني ما جل جانو نبي صلى الله عليه وسلم بعد حديثات جل من نونيال من ينونان هلا كمسيان نجرون سدست نجرن واستنا يقبل لينسو سدست نجرن يتبك لينسو جنة قال قبل لا تليل يا مجمرة سن نجر ما يوشى سو ملاسوم يتبك من تبك الناس ان الكبلت جايت يا زبي تشال لهم حقيقه ملاسو المسلم اللي تبك يقبل ملاسو اللي يتبك سو جنه وصلنا هنا له سيتامن ما يكدا امانه ما تبك براسو تبك الناس انه يسون حق حقيقه مالنا كامانه انصار مندنو سيتوچ اند ما هبرسب امانه ناتشو منالبات يديلا اهت يديلا لجي يديلا ميس لتون تشلالچ لنك اند راس اهت لتطبقات يقبل ما ليلو يغباون قال يا ما يفرس كهونه مالته የገባውን ቃል ማያፈርስ ከሆነ አራተኛ አይኑን የሚጠብቅ ከሆነ የመጀመሪያው ጥብቅነትን ከሚያፈርሶ የመጀመሪያው የዝሙት የመጀመሪያው ምንድነው አይን ነው አይን ካየ በኋላ ነው ወደ ልብ የሚሰጅም ያስተላልፈው ነው ስለዚህ አይናችንን ከተጠበቀን ሌላው ደግሞ እጃችንን ከተጠበቀን የኛ ካልሆነ ነገር የሰውን حق ከመስረቅ የሰው መብት ከመንካት እጃችንን ከተጠበቀን የመጨረሻ ስድስተኛ حتى ያስቀምጡት ምንድነው ብልትን ከተጠበቀ ጀነትን ዋስ ሆነዋለው ብሏል ሀቅ በታሪክም بنመለከት በሰሐቦችም በዚህም ዘመን የተለያዩ ታሪኮችን ማንሳት ይቻላል ነገር ግን واقعችን ምን ይመስላል ሐቂቃ ማለት ዛሬ ሴቶች ድንግል ሲሆኑ ክብረ ንጽህናቸውን ሲጠብቁ እንደ ኋላ ቀር እንደ ፋራ የሚቆጠሩበት ዘመን ነው አይከብደሽም ሁሉ እስኪምባል ድረስ ነው ዛሬ ወንድ ልጅ ለትዳር አንድችን ሴት ሲጠይቅ ልጃገረድነሽ ብሎ መጠየቅ ልክ እንደ ፋራ የሚቆጠርበት ወቅት ነው ከዛ በላይ ምን ምንድነው የሚያስጨንቀው እድሜዋ ትልቅ ናት ትንሽ ናት ኦር ቢዝነስ ላይ እንዴት ነው ያለችው ገንዘብ አላት ምናምን ግን ሐቂቃ ሁሉ የረክተ ልንኖርበት ምን ይችላል ነገር ምንድነው አንተ እስኪ ዝም ብለን እናስበው ሐቂቃ እኔ ንጹህ ሆኜ በንጽህና ሳልፈ ንጹህ የሆነችን ሴት ሳገኝ ምን አይነት ህይወት ነው የምኖረው ህይወቱ ራሱ ጥፍት እንዳይኖረው ነገር ግን እዛም ተጨማልቆ እዚህም ተጨማልቆ ከመጣ ሰው ጋር ምን አይነት ህይወት ነው የምኖረው በራሳችን እንመልከቱ حتى يجمع طفتنا راسه ينورم እኔ ምናልባት ዲፕሊ መግባት ይከብዳል በዚህ ምክንያት ዚዋጅ ላይ የተፈቱ ሰዎችን አቃለው በተጨባጭ ነው ምክንያቱም ከሱ ጋር ሆና የሌላን ሰው ወንድ ስም የጠራች ሴት አለ በተጨባጭ ነው ከመሐመድ ጋር ሆና ጂማ ላይ ከበደ ማለት ነው ምን ያህልኛ ማህበረሰቡ ይሄ ለግብ ክብረ ንጽህና ጥብቅነት ድንግልና ለሚለው ነገር ቦታ ካለመስጠታችን የተነሳ ብዙ ትዳሮች እየተናገሩት ወላሂ ይሄ ነው ምናልባት አላህ ባሮች ይኖራሉ ሰው ተሳስቶ ሊመለስ ይችላል ያአላህ ረህመት ሰፊ ነው ነገር ግን ይሄ ማለት ጎን ለጎን ማህበረሰቡ እንደው በዚህ ማነጽ የለብንም ማለት አይደለም ኢንሻአላህ በተቻለን መጠን እኛ ታሪክ እንልሽ ያለን ሰዎች ነን ታሪካችን የሚታወቀው በጥብቅነት ነው ምናልባት መሳሳት ሊኖር ይችላል حتى ነብዩላህ ዩሱፍ ምንድነው ወለቀድ ሀመት ቢሂ ወሀመ ቢሃ ነው እሱም ከጅሩንም ለውላ አራ ቡርሃነ ረቢ አላህ ባይጠብቆ ያአላህ ልቅና ባያውቅ ኖሮ ይወድቅ ነበር ይሄ ማለት ነው ማንኛውም ሰው ሊሳሳት ይችላል አንተ መላእካ አይደለህም ነብይም ሆንክ ዑለማም ሆንክ ዳዒም ሆንክ እንደውም ሐቂቃ በዚህ ዘመን ጥብቅነትን በጣም ልንጠብቀውና ራሳችን ላይ ማዕሲያ ልንፈራም ይገባው ጥሩ ሰው ጋር ነው ሰይጣን ስራው የሚሰራው እኮ ይሄ ፎሪ ወጣው ማወጣል እኮ ምን አለው ከሱ ጋር ነገር ግን ሰይጣን እኛን ነው መጣል የሚፈልገው ነው ሌላው ማቶ ልክ ዝሙት ሻይ ከመጠጣት በላይ ረከሰበት ዘመን ላይ ነው ያለው ዛሬ ሰው ዝሙት ከመስራት ዳቦ መብላት እየከበደ ያለበት ወቅት ላይ ነው ያለው ነው ስለዚህ ጥብቅነትን ከኛስ ማንኛ ሜሰድ والله እኔ ለራሴ ይፈራል ሐቂቃ ማለት ቴክኖሎጂ እንመለከተው እያንዳንዱ እየጠራ ያለው ነገር ወዴት ነው ወደ ማዕሲያ ነው ወንጀል ነው
ስለዚህ በተቻለ መጠን ጥብቅነትን ከራሳችን እንጀምርና ዲኑን እንተው ካልቸራችን ኢትዮጵያዊ ካልቸር والله ይሄ ነው ድሮ ሲጋቡ የማህረብ ጊዜ ነው ማይባላል አይደል ማህረብ ተይዞ ሁሉ ይከድ ነበር ድንግልናት አይደለችም ዛሬ ሁሉ ነገር ፎርጅድ ሆናል ሆስፒታሎች ድንግልና የሚሰራ ነው ይያሉ ነው ለህያው ቢላህ ነው ድንግል ያነነች ሴት ኦፕራሲዮን ተደረጋ ድንግልቱን ይደረጋል ሆነ ሰከንድ ለዛ ሰዓት ይሄ ዙል ላይ ደርሰን ማህበረሰባችን የደረሰበት ውድቀት ላይ ነው ያለው ይሄ ለናነጻው ይገባል ስንጠራ ነው ጥብቅነት ሲኖር ነው ዒዝ የበላይነት ሊኖር የሚችለው ሃይማኖትም ሀገርም ማህበረሰብም ሊጠበቅ የሚችለው ዘራችንም ሊቀጥል የሚችለው ጥብቅነት ሲኖር ነው በዛ ላይ እስልምና በሐላል ክፍት አድርጎታል ኒሳኡኩም ሐርሱን ለኩም ፈአቱ ሐርሰኩም አንነሽኡ ሴቶቻችሁ እርሻዎች ናቸው በሐላል እንደፈለጋልብበት እርሻ ነው እስልምና ኢነላህ ላ ይስተሂ አን ልሐቅ ነው እኛ ስለ ባጢል ስለ ቆሻሻ ነገር እንጂ ምን እንድጠየፈው ሐላል ነገርን አንጠየፍም ባህታ ይሆኑ አልተባለም አልሐምዱሊላህ አግባ አላህ ኢንሻአላህ ወደፊት በደንብ ገባበታለሁ ሐላል ነው የሐላል በሮች ብዙ ሆነው حرام ግን ሰይጣን ያገራልናል አላህ ከዚህ حرام ይጠብቀን ማህበረሰባችንን ጠብቅ አላህ ያርገውላለሁ ሰላም አለይኩም ወራህመቱላሂ ወበረካቱ ተመልካቾቻችን እንዳይሳሳቱ ድንግል የሆነ ሴት ብቻ ማግባት የሚል እንዳትይዙ ተማሳሰብ ነው ባሏ የሚሞትባት ታለች እሷን ማግባት አለብን ደገናም ደግሞ በዙልም የተከሰሱት ወር ይችላል እሷን ታገባት ይችላል በዙልም ሳይባቡ የተለያዩ ወርች አሉ እነዚህ ሴቶችን ማለት አይደለም ድንገት ፕሮግራሙ ላይ ተሳተፈ አመልካከት እንዳይኖራችሁ ይሄን አላለምና ወንድማችን ያዙ ሐሳብ በዚህ መልኩ አይደለምና ቢስሚላህ መርሐባን ወንድ መሐመድ ኸዲር በደንብ አድርጉ አንስቶታል ተጠቅሷልም ጀዛሁላሁ ኸይራን እኛም ተጠቃሚዎችና ወደ ተግባር የምንቀየር ሰዎች አላህ አድርገን ዋናው ነገር ሐዲሱም ቁርአኑም ይነገራል ግን ወደ ተግባርና ወደ መሬት ማውረዱ እኛ ሐያት ላይ እኛ ላይ ወደ ተግባር መቀየሩ ነው የከበደን በየቦታው ተፍሲር እንሰማለን ሐዲስ እንቀራለን እናዳምጣለን በየቤታችንም ገብቶ ይሄው ይነገራናል በየኪሳችንም ገብቶ መረጃዎች ሐዲሱ ሁሉ ገብቷል ግን ወደ ተግባር የመቀየሩ ላይ ነው እናንተን ያለን አላህ ይከዘን ይሄንንም ቅድም መሐመድ ባለው ወለቲ አህሰነት ፈርጃሃ ሐቂቃ የመርየም ጉዳይ በደንብ ተደርጎ ሊነገር የሚገባ ጉዳይ ነው ለምን አላህ Subhanahu Wa Ta'ala አገላለጹ ራሱ ይገርማል ሱረቱል አንቢያ የምትባለውን ምዕራፍ ብንመለከት ከመጀመሪያ የነብዩላህ ሙሳን እና የሃሩንን ቂሳ ይናገርና የነብያቶች ሱረቱል አንቢያ ማለት ራሱ የነብያቶች ምዕራፍ ማለት ነው ማዕናው ሱረቱ አልአንቢያ የነብያቶች ስብስብ ያለበት ወይም የነብያቶች ታሪክ ቀንጨብ እየተደረገ የተጠቀሰባት ምዕራፍ ማለት ነውና የሙሳና የሃሩንን ተናገረ ቀጥሎ የኢብራሂምን ቀጥሎ የኢስሐቅና ያዕቆብን ቀጥሎ ያለ መጨረሻ ላይ ወለቲ አህሰነት ፈርጃሃ ያቺ ብልቷን የጠበቀችዋ ቆንጆም ከነዚህ ነብያቶች ጋር ልትጠቀስ ይገባታል አላህ ልትጠቀስ ይገባታል ከነብያቶቹ ጋር የተጠቀሰችው ወለቲ አህሰነት ፈርጃሃ فنفخنا فيها من روحنا وجعلناها وابنها آية للعالمين ለዓለማቱ ለዓለሙ ሁሉ ምልክት አደረግናቸው ልጇንም እሷንም አላህ ወለቲ አህሰነት ፈርጃሃ ይቺ ሴት ከነብያቶቹ ጋር በምን ተጠቀሰች ከነብያቶቹ ተርታ ልትጠቀስ ለምን ቻለች بإحسانها በጥብቅነቷ በዒፋዋ በቁንጅናዋ በጨዋነቷ ነው ስለዚህ ጨዋህቶችና ወንድሞችና እህቶች ሞዴል አለንኛ አርአያ አለን በቁርአን ውስጥ ከነብያቶች ጋር ልትጠቀስ ያስቻላት ባህሪ የያዘች መርየም አለች ለዚህ ነው አላህ Subhanahu Wa Ta'ala في سورة التحريم ሁለት ሴቶች ለካፊሮች ምሳሌ ያደረገና የኑህና የሉጥን ባለቤቶች አለና መጨረሻ ላይ ደግሞ ለሙእሚኖች ሁለት ሴቶች መጠቀስ አለባቸው ከነዛ ውስጥ ወመርየም ابنت عمران مريم يا عمران لجم التي احصنت فرجها فنفخنا فيه من روحنا وصدقت بكلمات ربها وكتبه وكانت من القانتين ايهن درجه اغنيتشبت بيقنوتها اللهن فرينچ خاشعنچ لا الله سبحانه وتعالى تازاجنچ كالله عباده ዝልፍ ምትል አይደለችም ቆንጆ ነች ራሷንም ብልቷንም ከሐራም የጠበቀች ነች ስለዚህ የጥብቅነት ምሳሌ ያለችንኛ ሞዴል አለችን እሺ እንግዲህ ወንድሞች ብዙ ነገር ተክሷሉ ያው አላህ Subhanahu Wa Ta'ala እነዚህ ጥብቅ ሴቶች ሊከበሩ የነሱ ታሪክ ሊዘከር ይገባል ብሎ ድንገት ይከፍታል ጥብቅ ሲባል ያው ሴት ብቻ ዙሪያ ወንዶችም ጭምር ነው ማም እመጣበታለሁ ቪዲዮ ዲና ሲነሳ
ሴቶችን ብቻ ትክክል ሚናው ስለላቸው ነውና ሽቀጥ አላህ ሱራቱል ሙእሚኑን ላይ قد افلح المؤمنون ብሎ የሙእሚኖችን ባህሪያቶችን ጠቅሶ እዛሽ ቦታ ላይ والذين هم لفروجهم حافظون እነዛም እነሱ ናቸው ብልቶቻቸውን የሚጠብቁ ይላል አላህ Subhanahu Wa Ta'ala የተናገረበት እነዚህ ብልቶቻቸውን የሚጠብቁ ወንድም የሆኑ ሴቶች ታሪካቸው ሊዘከር ይገባል የነሱን ትልቅነት ሊነገር ይገባል ቅድም ኡስታዝ መሐመድ በቁርአን ላይ والذين يرمون المحصنات ብሎ ጠቅሷል رسول عليه الصلاه والسلام اجتنبوا سبع الموبقات سبع اطفي كبابان ወንጀሎችን ራቁ ብለው ወደ ስድስተኛው አካባቢ ለተናገሩት وقصف المحصنات المؤمنات للغافلات مؤمن طبق يقولوا كذي نجر زنجي يقولوا ايه نجر صنقلاتاتهم لين كان ما عقوتن سيتوت بزينا اسم مطرف مسدب تلك انجلنا الله سبحانه وتعالى قال قدم ابو يحيى عند يتناغروا نبر سيتوت طبقنتاتهم قالوا ان دنجلناته تتقسوا حقيقه وندس طبق قالوا اذام زيميل كونه سيغبا يا سو يعرفال وي بيجي بليكم يتاينتن الله وند ذا زيلنا سيغبا ميتايو كذي بفيت غا يوالاتشو غا سوتش غا نميتايو በሚስቱ አይረካ ወደ መጥፎ ነገር የሚሄድ አዝማሚያው እየጨመረ ይመጣል ለመደው ነገር ተውበት ስላላደረገ ማለት አዎ ሐቂቀተን ትክክለኛ ተውበት ካለማ አላህ Subhanahu Wa Ta'ala እንደሚምረው ቃል ገብቷል ያ ሰው የተውበ ራሱ ሸርጦች አሉታ ወደዛ ነገር ላይመለስ ብሎ ወደ 3 ሸርጦች አሉ አልኢቅላኡ ነው ፍልቅቅ ብሎ መውጣት አለ መጸጸት አለ አልዓዝም ነው ቁራጥ መወሰን አለበት ላይመለስ ተብሏል እነዚህ ነገሮችን ሳይሳካ መጥፎ ህይወትን ያየ ሰው ትዳር ይጃል እንኳን ብሎ ወደ ሌላ ቦታ ሲሄድ ይታያል ለምን እህቶቻችን ብቻ አይደለም በዚህ ሊነሱ የሚገቡ ያለመደው ጥብቁነት የለም የለም ስለዚህ ጥብቁ መሆን አለበት ቢስሚላህ እኔ በዚህ ላይ የምጨምረው ምንድነው ጥብቁነት ለመዳን ለሙእሚኖች የመዳኛ መስፈርት ነው ብልቱን ከሐራም ከዝሙት ርክሰት መጠበቅ የመዳኛ መስፈርት ነው ቀድሞ ወንድሜ አያዎቹን ስለጠቀሳቸው እኔ አልደግማቸውም ግን አንድ የአሜሪካ የስነ መንፈሳዊ ተቋም ያወጣውን አንድ ዳታ ብቻ ልንገራችሁና እዛ ላይ ምሁራኑ ምንድነው ያሉት ሴቶች በተለይ ስለ ሴቶች ያነሱትና ጫዋ ሲሆኑ ጫዋ ወንድ ጋር ይገናኛሉ ይላል አልከቢሳት ወልከቢሲነ ብሎ አላህ ከዛ በኋላ ጥሮቹንም አመጣቸው ጥሮቹ ወንዶች ለጥሮቹ ሴቶች ጥሮቹ ሴቶች ለጥሮቹ ወንዶች ብሏል ግን መጥፎቹ ከቢስ ነው ያለው አላህ ዚናም ማለት ነው የኢፋ ተቃራኒ ማለት ነው እና ምንድነው ያሉት ሴቶች ወንዶችን መግዛት የሚችሉት እጃቸው መጠምዘዝ የሚችሉት በጫዋነታቸው ነው ጫዋ ስትሆን ጫዋ ወንድ ይፈልጋታል ምን አይነት ወንድ ነው የሚፈልገው ወንዱም ደሞ እኔ ምን አይነት ሴት ነው የሚፈልገው ምክንያቱም አላህ ተመሳሳዮቹን ነው የሚያገናኛቸው ጥሮዎችን ከጥሮዎች ጋር ነው መጥፎዎችን ከመጥፎዎች ጋር ነው ስለዚህ ሁላችንም ወንዱም ሆነ ሴቷ ጥብቅ ከሆነ አላህ ጥብቆችን ያመጣል አዝዚና ደይኑን አን ይቅዳ ብሏል ኢማሙ ሻፊ ማለት ነው ዚና ማለት ሊከፈል የሚገባ እዳ ነው ብሏል ስለዚህ እሱ ዝና ሸምቶ ከመጣ ቤተሰቡም ይከፍላል እሷም ሸምታ ከመጣች ከወላጆቹ ከቤተሰቦቿ ይከፍላሉ ስለዚህ እያንዳንዱ ሰው ወንድም ይሁን ሴት እኔ ምንድነው የምፈልገው ጥብቅ ከፈለገ እሱም ጥብቅ ሆኖ መገኘት አለበት ሴቷም እንደዛ ለዚህ ሁሉ ግን ትልቁ ከጥብቅነት የማይለጅ ቅድም ያነሳው አለ ኡስታዝ ሐሰን ጫዋነት ጣሃራነት ይሄ እኮ ጣሃራነት ነው እያወራን ያለነው ስለ ንጽህና እኮ ነው እያወራን ስለ ክብረ ንጽህና ነው እያወራን ያለነው ስለዚህ ንጹህ ሰው በተለይ ድንግል ሴት ምርታማ ማህፀኗ ያልተነካ ብልቷ ያልተነካ ከዝና ርክሰት የጠራ በሽታ የሌለባት እንደዚህ አይነት የማይፈልጋል እንዴ ጭምት በትንሽ ነገር ምትረካ ብሎ ረሱላ ሰለላሁ ዐለይሂ ወሰለም እነዚህ ነው ሁሉ የድንግል ሴቶችን የበላይነት አስቀምጧል በትንሽ ነገር ትረካለች አለ ሳቋ ያስደስታል አፏ ያስደስታል ለምንድነው ድንግል ሲሆነች አልተነካችም ብዙዎቻችን ዛሬ ቀደም ለመጥቀስ ሞክራለሁ ስለዚህ ድንግል ማርያም አምር ምርት እንደምትሰጥ ከፍተኛ ምርት እንደምትሰጥ እናቃለን ግን ለምንድን ነው እዛ ጋር የምንለው ስለዚህ ጫዋነት ጥብቅነት የማህበረሰባች መለያ ነበር ከዚህ ከበፊትም አሁን ያንን ነገር ይዘን መቀጠል አለብን ዋስትናችን ነው طيب جزاكم الله خير እንግዲህ ብዙ ወንድሞች ብዙ ብለውታል في الحقيقه نصوصዎች አያት ቁርአንያ ሐዲስ ነብዊያ ብዙ ጊዜ ይባላሉ ኡስታዝ ያዕቆብ እንዳለው ግን ወደ መሬት አውርዶ ማምጣቱንም ይከብደንና አኔ ሁለት ነገሮች ብዬ ቀድም አቡ ይህያ አስተውሰኛ አንድ ነገር አለ ሌላ ቀድም ሌሎች ወንድሞች አስተውሰኝ ይሄ ጥብቅነት ምን ነው ነገር በረካ አለው ለማህበረሰቡ ራሱ በረካ ያመጣል ጥብቅ መሆን በራሱ ማለት ነው ለምሳሌ በአሚሩ ኡሚሩ ዑመር አልኸጣብ ዘመነ መንግስ ላይ አንድ ሴት ባሏ ግንባር ላይ ነበር ጦርነት ላይ ነበር የነበረውና ያላህ መኻፋ ባይኖር ኑሮ ያላህ ፍራቻ ባይኖር ኑሮ ይሄ አልጋ
ينقطقط نبر ነው ያለችው ለተحركه جوانبه تخيل طبقناት ያቺ እቺ አራአያናት ለማህበረሰቡ عمر بن الخطاب المؤمن سيسمو ምንድነ ያሉት የወታደሩ ግንባር ላይ መቆየት ግዜ ገደም መኖር አለበት ብለው አዋጃቦቹ ለዛ ሁሉ ሰው በረካ ሆነች ማለት ነው ስለዚህ ጫዋነታ ይምን ያህል በረካ እንደሚኖር አንድ ይሄ ነው በረካ አለው ማለት ነው ይዛችትዩ ጥብቅነት ለዛ ሁሉ ወታደር ፈረጃ መጣች ባሉቻቸው ካራክተር በኋላ እየመጡ ከሚስተቻቸው ጋራ ያ ተፈጥሯዊ ስሜታቸውን በተፈጥሯዊ መንገድ ህጎች አሉ ስርዓት አለ ሰው ሲፈጠር ከህጋ ነው የሚፈጠረው ህጉን የሚያብራራ ደግሞ ነብያት ይወርዳ ተባለ ወለዚህ አርሰለ ረሱል ቢል يعني هذه الايه قرانيه ملتل جزياتنا اندام فجبيين ሁለተኛው ቀድም ابو يحيى ነው ይሄ ድንግል መሆን ያስደስታል ባለን የሚለው ነገር ለጃቢር እኮ ነብይ አይሰ ሰላም እንደነ ያሉት هل تزوجت بكرا تجد تداعبك وتداعبها يعني سيبك هنا ግን ሌላ ስሜት አለ ቀድም መሐመድ ያለው መሐመድም ቀድም እንደተባለው እንደው እንትኑን ሞራል አለ መቅሰር አንድ ነገሮችን ባንጠክስና መሐመድ አህመድ የሚል ነገር አግብታ ሊሆን ይችላል ያንን ነገር ትዛይላትም አይ ያ ነበር የመጀመሪያ ባል የነበር እንጂ እንዳትል ያደረጋትና ይሄ ሀያት ዘዋጂ እንትን ዘዋጅ የምትለው ኡሰሪያ የምትለው ነገር የቤተሰብ ሀያቱ እጅግ በጣም ያማረ የተዋበ የሰመረ ይሆናል አለዚያ ግን ትብልቅልቁ ይወጣ ምስቅልቁሉ ይወጣ ይሆናልና ጥብቅ ከፍተኛ የሆነ ቦታ አለ ስላም ውስጥ ሹክራ ወደ ተመልካቾቻችን ለ በአምስት ወንድሞቻችን ኡስታዞቻችን ስንማማር የነበረው ጥብቁነት ጫዋነት በሚል ስናቀር የነበረው የዛሬ ፕሮግራማችንን ኢንሻአላህ ብዙ ነገር እንደተገነዘባችሁ ተስፋ አደርጋለሁ ጥብቁነት በዱንያ ያለው ትሩፋት አግኝተናል ጥብቁነት በአኺራ ያለው ሽልማትም ወንድሞቻችን አግኝተናል እንግዲህ ይህ ጫዋነት ወይም ጥብቁነት ዛሬ እንደተማማርነው ሁሉ አላህ በሰላም ያድርሰንና በቀጣይ ሳምንት ደግሞ ዚና ምንድነው ዚናና ተጨባጫችን በሚል ለየት ባለ መልኩ ልዩ ፕሮግራም ኢንሻአላህ እንገናኛለን የዛሬው ፕሮግራማችን በዚሁ እናጠናቀቃለን አላህ የሳምንት ሰው እስኪለን ድረስ በያላችሁ በፈጣ አይለያችሁ ይያሉ የዛሬው ፕሮግራም እናጠናቀቃለን ሳምንት እስክንገናኝ ድረስ ወሰላሙ አለይኩም ወራህመቱላሂ ወበረካቱ نحن قوم اعزنا الله اعزنا الله وجهنا يا لكن الله يا لكن الله Ya Rakan Allah